ምን ላርጎ ታረ? አረ ባለ ትዳር ነው፣ ቢያንስ ዘፈኑን ቀይሪለት። ባለ ትዳር ነው። አረ ተብታ ምን ትተባተባ? ከፍታ ጨምላቃ ሁለተኛ እዚህ ስልክ ላይ እንዳደረ አነ ብሎክ ማረግ ስራፈት በስርዓት ባወራ መጀመሪያ እዩ ጩፋ ምግቡን ወደ ዳጊ ገፋ አድርጎታል። አልበላም አልጠጣም ጥንጠሉ እንዲባል መሰለኝ። አይቷል ሁለቱም ምግብ ወደ አንድ ሌባ ሰርቆ ተቀባይና ገዢ ከሌለው ለምን ይሰርቃል? በትንሹም ዋጋ ይሁን በምንም ዋጋ ይሁን፣ ለምሳሌ 5000 ብር ስልክ ሰርቆ በ200 ብር የሚሸጠው ከሆነ ገዢ ስላለው ነው ያ ሌባ የሚሰርቀው። ስለ እዩ ምን አገባ? ስለ ዮሲ ጆሲ ምን አገባ? ስለ እኔ የማያገባሽማ። ታዲያ ለምንድን ነው ቪዲዮን በዘፈን የሰራሽው? አናዶኝ ነው። በዘፈን ቪዲዮ ትሰሪያለሽ ማለት ነው? አዎ፣ የራስን ራሱ አረጋለሁ። ከፈለግ ገፍተ ማየት ትችላለህ። ነገሩ ወደ ዘር እየሄደ ነው። አሁን ወላይታ ላይ ያለ ህብረተሰብ እናንተ የሚደግፋችሁ አለ? የእዩ ጩፋን ማጭበርበር ትክክል አይደለም ብሎ የሚቃወም ሰው አለ? ወላይታ ላይ አሉ፣ በጣም ብዙ ሰዎች አሉ፣ ብዙ ሰዎች አሉ። ጴንጤ እየተባለ ተሰደበ። እውነቴን ነው የምላችሁ፣ ያሳዝናል። በቃ እንዴ እኔ ክርስቶስን የሚያክል ያን ሁሉ መከራ ከፍሎ እንዲህ አይነት ቢዝነስ ሲሰራበት ይገርመኛል። እሺ እኔ ለመጀመሪያ ጊዜ መግባቴ ነው፣ ልቤ እየመታ ነው። ብዙም እንትን ማለት አልችልም። ከገባሁኝ ግን ስለ እናንተ እግዚአብሔርን በጣም ነው የማመሰግነው። ከእናንተ በጣም ብዙ ነገር ተምሬያለሁ፣ በጣም ደስ ብሎኛል። ግን ደሴም ታይም ደግሞ ምን ማወቅ ፈልጋለሁ መሰላችሁ? አሁን እኔ እህት አለኝ እና ስለ ነቢያት እንደዚህ ምናምን ስናወራ እኔ እንደምረገም ሁሉ ነው የምታስበው። ስለ ነቢያቶቹ ስናገር እንደምረገም ሁሉ ነው በቃ የምታስበው። እና አንቺ ልጅ ትቀሰፍ ያለሽ እንደዚህ ትያለሽ ትለኛለች። እና አንዳንዴ ግራ ይገባኛል ለራሴ ማለት ነው። እና ስለ እሱም ሞር ብታስተምሩ በጣም ደስ ይለኛል። ግን የምታስተምሩት ትምህርት በጣም ጥሩ ትምህርት ነው። ስለ ነቢያቶቹም ሁላችሁም በጣም ነው የምወዳችሁ። ይህንን ልጋብዝሻ ሰሞኑን ከአንድ ዓመት በፊት የሆነ ነው። በእርግጥ ሰሞኑን ሚዲያ ላይ ሲሯሯጥ የነበረው ሀሰተኛው ነቢይ ጆሲ እንትን ያለው ማለት ነው። ስሙ ስለ ህመሙ እንዲጸልይለት ቢማጸነውም፣ ነገር ግን ነቢይ ጆሲ ይህ በሽታ የመጣብህ አስደግሞብህ ነው። ቪዲዮን አውረዳታችሁ በመቶ ሺዎች በሚቆጠር የኢትዮጵያ ብር ነው። ከዚህ በሽታ ለመፈወስና እንድጸልይልህ ከፈለግ 10,000 ዩሮ አስገባልኝ ይለዋል ባለታሪካችንም። ባለታሪካችንም ይህንን ያክል ገንዘብ እንዴት እልክልሃል? የምትጸልይልኝ ከሆነ በነፃ ጸልይልኝ ይለዋል። እኔ እኮ ችግር ውስጥና በሽታ ላይ ነኝ፣ እንዴት ታዲያ ብር ትጠይቀኛለህ? ያን ጊዜ ነበር ተበዳ ችን ላይ አስደንጋጭና ከቶ ያልተጠበቀ ያገለግለኛል ይጸልይልኛል ከሚለው ነቢይ እንዲህ አይነት አጸያፊ የስድብ ናዳ የወረደበት። ከዚህ ስርዓት ነጻ ለመውጣት በእግዚአብሔር ፊት ዲስፕሊን መሆን አለብ፣ መጸለይ አለብ፣ መመለስ አለብ። አንተ በክርስቶስ ተቀምጠ ለቤተሰብ ከርስ አታስቀምጥ። የአንተ 10,000 ብር አፍንጫ አላስበት። የአንተን ብር ከነ ብር መጥፋት ትችላል። ተሳስተ ቦይስ እንዳታረግ እዚህ ስልክ ላይ የዲያብሎስ ልጅ። ይህ ተበዳይ ይህንን ገንዘብ እንዳይሰጠው ሰዎችን ሲያማክር ውሸታምና ሐሰተኛ እንደሆነ ይነግሩታል። ታዲያ ይህ ተበዳይ ለክርስትናው አዲስ ስለሆነ ይህንን ጥያቄ ለነቢይ ጆሲ በሚያቀርብበት ጊዜ ይህንን ምላሽ ይሰጠዋል። አንተ ብር ትሰጣለህ ብዬ የአንተን ሚስትና የአንተን ልጆች አንተን የማገልገል ግዴታ የለብኝ። መንፈስ ቅዱስን ነው የምሰማው እንጂ በብር ልደልል ትፈልጋለህ? በብር እግዚአብሔርን ጸጋ ልትቀበል ትፈልጋለህ? አንተና ብር መጥፋት ትችላላችሁ። በመራራ ስርዓት ውስጥ ነው ያለው፣ በመርዝ ስርዓት ውስጥ እነግርሃለሁ። ሰዓት ይበላሃል፣ ትሞታለህ። ይህን ዓመት አትሻገርም። ጨለማ፣ በጨለማ ያለ አስተሳሰብ የአጋንንት አስተሳሰብ ነው፣ የዲያብሎስ አስተሳሰብ ነው። ተመለስ። እዛ በቅድስና ነው የምናገለግለው። ማን እንደሆንክ አናውቅም። ውሸታም እንደሆንክ ነው የሚወራው። አንተ ነህ እኔን እውነተኛና ውሸተኛ መሆን የምትነግረኝ? በእኔ ውስጥ ያለ እግዚአብሔር መንፈስ ነው የሚመሰክረው። እግዚአብሔር ሰው ላይ ደግሞ አፍን ከፍታል፣ እግዚአብሔር ይቀጣል።
ይሄን ይመስላል እንግዲህ ግን አሁን እኔ እናንተ ታደርጉት ነገር እግዚአብሔር ይባርካችሁ እግዚአብሔር ጸጋውን ያብዛላችሁ አሁን ያነሳችሁን ሐሳብ ትንሽ ገረፍ ገረፍ አድርገ ነው እንለፍ እሺ በርግጥ ነብይ ላይ የእግዚአብሔር ሰው ላይ መናገር እርግማን ያመጣል እንደዚህ አይነት አዲስ ኪዳን መጽሐፍ ቅዱስ ያሳባለው በርግጥ በብሉይ ኪዳን ላይ ስትሄዱ ነቢያት የተቀቡ ናቸው ሶስት የተቀቡ አካላት አሉ ንጉስ የተቀባ ነው ካህን የተቀባ ነው ደሞ ነብይ የተቀባ ነው ለእስራኤል ስለዚህ በእነዚህ ቅቡዋን ላይ ክፉ መናገር የሚያመጣው እርግማንም በረከትም አለ በብሉይ ኪዳን ላይ እነተኞቹን ማለት ኤልሳ የሚባለው ነብይ ህፃናት መላጣ መላጣ ሲሉት ድብ ወጥቶ እንዲበላቸው ሲያዝ ደሞ ሲፈጸምለት ታያላችሁ ብሉይ ኪዳን አዲስ ኪዳን ላይ ስንመጣ ግን ኢየሱስ ስለ መንፈስ ቅዱስ ባስተማረው ትምህርት ላይ አንድ ትክክለኛ ሐሳብ ሰጥቷል። እንደዚህ አለ ኢየሱስ ሲናገር በሰው ልጅ ላይ የስድብን ቃል የሚናገር እሱ ይሰረይለታል አለና በመንፈስ ቅዱስ ላይ ግን የስድብን ቃል የሚናገር አይሰረይለትም አለ። አለቀ በቃ አንድ ትምህርት ከዚህ ንግግር ውስጥ አውጥተናል። መንፈስ ቅዱስን የተናገረ እግዚአብሔርን የተናገረ መንፈስ ቅዱስን የተናገረ ነው እንጂ የማይሰረይ እርግማን የሚያመጣ ሐሳብ እዳ በላዩ ላይ የሚያመጣው እንጂ ግለሰብና ሰውን የተናገረ አይደለም። አው ራሱን የቻለ የማዝራትና የማጨድ ህግ አለ። ማንንም ሰው በማንንም ላይ ክፉ መናገር የለበትም እንደ ክርስቲያን። በትክክል ግን እውነትን ይዛችሁ የእግዚአብሔርን ቃል ይዛችሁ ሐሰተኛውን ሐሰተኛ ማለት ከእግዚአብሔር ዘንድ በረከትን ከእግዚአብሔር ዘንድ የህሊና ሰላምን የመንፈስ ቅዱስ ረፍትን እንድታገኙ እንጂ እርግማን በላያችሁ ላይ እንዲመጣ ያረግም እመኑኝ። ለምሳሌ እኔ አንድ ቪዲዮ ስሰራ በጣም ብዙ ስድቦችን አስተናግዳል ዛቾችን ማስፈራሪዎችን አስተናግዳል። እግዚአብሔር ቃል ግን በፊልጵስዩስ ምዕራፍ 4 ላይ እንደሚል የእግዚአብሔር መንፈስ በክርስቶስ ሐሳብህን ነፍስህን መንፈስህን ይጠብቃል በምን በእግዚአብሔር ሰላም በክርስቶስ ሰላም ይጠብቃል በሚገርም ሰላም አይመሮይን ፕሮቴክት ያደርጋል መንፈስ ቅዱስ ምክንያቱም ከአውነት ጋር ላይ ቆምኩት በእግዚአብሔር ቃል ላይ ነው ቆምኩት ሐሰትን ጋለጥኩት ቤተክርስቲያን የሚጎዳት ለቤተክርስቲያን መርዝ የሆነውን ነገር ነው ዲፌንድ ያደረኩት ይሄንን ስራ እግዚአብሔር ራሱ ስለሆነ የሚሰራው በእውነት በቃሉ ባሉ ሰዎች ውስጥ የሚሰራው እግዚአብሔር መንፈስ ቅዱስ ስለሆነ አይመሯቸውን በመጠበቅ ነው ይባርካቸው ዛቻው ዛቻ እንዳይመስላቸው ማስፈራሪያ ማስፈራሪያ እንዳይመስላቸው ስድቡ መጥቶ እንዳያገኛቸው ህሊናቸው እንዳይጎዳቸው በመንፈስ ቅዱስ መጠበቅ ይጠብቅሻል እንጂ የምንርግማና እንጂ የምንርግማ ደሞ በክርስቶስ ኢየሱስ እኮ ሁላችንም እኮ የእግዚአብሔር ልጆች ነን እንዴ ልጅ ልጅን ተናገሩ ተብሎ ማን ነው እርግማን የሚመጣበት አንቺም እግዚአብሔር ልጅ ነብይ የሚባለው ግለሰብ እግዚአብሔር ልጅ ለምሳሌ በኔና ባንቺ ልጅነት መካከል መበላለጥ የለም በኔና በጀርሚ ልጅነት መካከል መበላለጥ የለም ደሞ ባለ ስልጣንነት ነብይነት እንዳይመስልሽ እኮ መጽሐፍ ቅዱስ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው የመጨረሻው ባለ ስልጣንነት በቤተክርስቲያን ያገኘነው ልጅነት ነው ታውቃላችሁ ነብይነት ስጦታ ነው እሱንም አካሉን ቤተክርስቲያንን ለመጠበቅ
ወንጌል ሰባኪነት ስጦታል እሱንም አካሉን የእግዚአብሔርን ቤተክርስቲያን ለማገልገል ሐዋርያነት ስጦታል እሱንም የእግዚአብሔርን ቤተክርስቲያን ለማገልገል መጋቢነት አስተማሪነት ስጦታል የእግዚአብሔርን ቤተክርስቲያን ለማገልገል እንዴ ስለዚህ በልጅነት ሁላችንም እኩል ነን ጳውሎስ ጴጥሮስን ገሰጸው ተብሎ ቁልፉ ለጴጥሮስ ተሰጥቷል በሚል ሰበብ ጳውሎስ ህይወት ላይ እርግማን ሲመጣ ተመለከች ምክንያቱም መጽሐፍ ቅዱሳዊ ስለሆነ ሰውን መገሰጽ ዝለፉ ገስጹ አስተማሩ ምከሩ ስበኩ ደግሞ ይላል መጽሐፍ ቅዱስ መምከር መገሰጽ መዝለፍ መስበክ ማስተማር መጽሐፍ ቅዱሳዊ ሆነት እንጂ እርግማን የሚከተልበት ጉዳይ አይደለም ግን ብዙ በእግዚአብሔር ቃል ያልተናገሩ ሰዎችን እነዚህ ሐሰተኛ ነቢያት እርግማን ያመጣል በሚል ሰበብ በዚህ ዘመን ነቢያት አሉ በዚህ ዘመን ቤተክርስቲያን የለም እንዴ እህቴ በደንብ አለ ነብይ ቤተክርስቲያን ስካለ ድረስ አለ ለቤተክርስቲያን የተሰጠ ስጦታ በዚህ ዘመን በዚህ እንትን በክርስቶስ ኢየሱስ ባለው እውነት ውስጥ አንድ የተሳሳተን ግለሰብ ስትገስጹት እንደወንድም መገሰጻችሁ በህይወታችሁ ላይ እርግማን ያመጣ አሁን ያሉት ሐዋርያን ነቢያትን ባዮች ግን ሰው እነሱ ላይ በፍርሃት ንግግር እንዳይናገር እረግማለሁ ቃል አወጣባለሁ መንገድን ዘጋባለሁ ምናምን ይላሉ አረ አንድ ቪዲዮም አለ መንገድ ዘጊ ደሞ አለ እሱ ካለ ቆይ አመጣልሻለሁ አንድ ቪዲዮ አለ መንገድ ኦኬ መንገድም ይዘጋል አንድ ደሞ ሲነቃበት መንገድም ይዘጋል ተናገር ጀርሚ ተናገር ቪዲዮን እስክታዘጋጀው ለእቷም እንድታካፍላት ያው እቷ ስለሆነች በርግጥ የነሱ አሰራር ነው እንደነዚህ አይነት ቦታዎች ላይ የምትሄድ ከሆነ በጣም ካፌ ቃል ጋር ነው የሚሰራው ነቅላለው ተክላለው ይያሉ ህዝቡን በእነሱ ሐሳብ ቁጥጥር ውስጥ ስለሚያደርጉ በጣም ያስፈራራሉ ግን መጽሐፍ ቅዱስ ይደግፋቸዋል ወይ ብትል ምንም አይነት መንገድ አይደግፋቸው እንደውም መጽሐፍ ቅዱስ ዘዳግም 18 ቁጥር 22 ላይ እንደዚህ ይላል መጽሐፍ ቅዱስ ዘዳግም 18 ማን ነው ዘዳግም 18 ቁጥር 22 ላይ ማለት ነው ነብዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው ነው ነብዩ በድፍረቱ ተናግሮታልና እርሱን አትፍራው ይላል መጽሐፍ ቅዱስ በትክክል እንዳንፈራቸው እንደዚህ አይነት ሰዎች ዝም ብለው ውሸታም ናቸው ሐሰተኞች ናቸው ኃይል የሚሉት ነገር በእነሱ ዘንድ የለም ስለዚህ እነዚህና ሰዎች እንዳንፈራቸው መጽሐፍ ቅዱስ በግልጽ ነው የሚነግረን እና ምንም የሚመጣ ነገር የለም ባይሆን ከስድባቸው ራቁ ቀድም ከጆሴ ሰማችሁትን ስድብ ሲጎዳል ከሱ መራቅ ጥሩ ነው አዎ ግን አሁን እኔ ተጠቅሜያለሁ በጣም ተጠቅሜያለሁ በዚህ በሁለት ወር ውስጥ በጣም በብዙ ተጠቅሜያለሁ ከእናንተ ማለት ነው እና ስለዛ ደግሞ እግዚአብሔርን በጣም ነው ማመሰግነው ግን አሁን እንደዚህ አይነት ደግሞ በቲክቶክ ደግሞ የማይጠቀሙ ሰዎች አሉ አሁን የኔ ነህት ቲክቶክ አትጠቀመም እና ቲክቶክ ለማይጠቀሙ ሰዎች ደግሞ የዩቲዩብ ቻናሎቻችሁ ላይ ብታስተምሩ በጣም ደስ ይለኛል እንደዚህ አይነት ሐሳቦችን ማለት ነው እንትን ብታደርጉ ሼር ብታደርጉ ያንን ማየት ብንችል ለሌሎችም ማጋራት የምንችለው ቢሆን መልካም ነው ብዬ አስባለሁ እኔ እንደተጠቀምኩት ሌሎችም እንዲጠቀሙ ማለት ነው ቴንክ ዩ እናታለም ተባረኪ ሌሎቻችሁ ሐሳብ ምትሉ በጣም ነው ወዳችሁ ጌታ ኢየሱስ ይባርካችሁላችሁ አሜን ተባረኪ ሐሳብ መቃወም የምትፈልጉ ቃወማለሁ ብላችሁ የምትሉ ካላችሁ መግባት ይችላላችሁ አይ እኔ ደጋፊ ነኝ የምትሉ ከሆነ ገብታችሁ ማውራት ይችላላችሁ አንድ ቁጥር ጻፉ እጸጊ የምትደግፍ ነው ይመስለውና እሷን ጨማቋስቲ እኔ ልጨማቅ እሺ አይ ልቀጥል ሳይሆን ላቤላዬ ነው በዚሁ ላይ አያይዘ እኔ ህዝቡ መማር አለበት ብዬ ግን እናገራለሁ ህዝቡም ታው መባል አለበት ለምን መሰለ አንድ ሌባ ሰርቆ ተቀባይና ገዢ ከሌለው ለምን ይሰርቃል በትንሹም ዋጋ ይሁን በምንም ዋጋ ይሁን ለምሳሌ 5000 ብር ስልክ ሰርቆ በ200 ብር የሚሸጠው ከሆነ ገዢ ስላለው ነው ያሌባ የሚሰርቀው ገብቶሃል እና ህዝቡ ራሱ ሃይ መባል አለበት ላለሁኝ እኔ በጣም ሃይ መባል አለበት
تملسو ود اغزابير قال تملسو اني نغرياچو الله وين كزي بفيت اسرائيل دان سابيت هيجي ياوس يعني هوي بمبالبت كزي كلهم غا هيدنال تروارو طن معناتنو انا بقى جن ملح ولا راسه تملسال ازاو لاي قومي اسو سيغابا وانجيل يتسبك يتصلي نبرنا امي مدركو لا ينبرو سو وانجيل قال ياكفله نو يغباو اسرائيل دانسا اسرائيل دانسا سيمتا سو وانجيلون اقومو ما چبچب جمر چبچباو لنغرا حالچل انا بتام مست يتصيفو بتام مست يتصيفو انتي واي لمن دي نو سو هين ميادرغو لمن بني ايتها غبطوها ايه سو ييغبا نو اچبچبولني علالب እኔ ምዛጋ ቆም ያለሁኝ ያለ ማጠብጨም መፍቴ ነው ለምን እንደሆነ ካልጨበጨበ ደሞ አይገባማ ካልጨበጨበ ታይገባ አላለም ካልጨበጨበ ታይገባ ኖ ኖ አይ ልንገር የቱ ጋር መሰለ ገብቶ ወደ መድረኩ ቋስ ይደርስ ነው ሰው ማጠብጨበ ይጀምረው አይታይም ነበር ፍለፊት ነበርኩኝ ያኔ ከውጭ የገባ ሰው በፍለፊት ነበር የሚገባው በማንተን ፓስፖርት አሳይተ ምናምን ቦታ ይሰጠህ ነበር ከፊት እና ፊት ነበርኩኝ እና ሰው ሰው በጣም ነው እንትን የሚያደርገው በቃ ወርዱ ራሱ ምን እንዴት ብዬ ላስቀምጦ ነው ለለውም አልፈልግም የሆነ እንዴት ነው የሚባለው በእናታችሁ ያሸረግዳል ገባ አዲስ መደብኛው አቋቋ ነው ያሸረግዳል አዲስ አዎ አዲስ ቋንቋ አዎ አዲስ ቋንቋ አይ ካምሬ ነው መናግራችሁ በጌታ ቤት የኖረውም ያልኖረውም እኩል ነው እና ሰው ተመለሱ በቃ ተመለሱ ያ እንግዳ ገብቷል አውሪ ጠጊ አውሪ አውሪ አይ አይ አቤላዬ አቤኒያ አቤኒያ ደከመው አረ አራን ከመኝ ዛሬ ብርቱ ነኝ ብሏል እግዚአብሔር ሰው ካሌብ ለምንድነው ቪዲዮውን በዘፈን ሰራሹ ቆይስ ምንድነው እናንተ ለምንድነው ቀን ማታ እዩን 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 ምትሉ ሰላምዬ ሰላም ለምንድነው ለምን አልሰማም ለምንድነው አረጋችሁ ለምንድነው የምታወሩት በስልክ እኮ ጠየቅሽኛ መልስ ለምንድነው ለምንድነው ሰይጣኑ ራሱ ሰይጣኑ እቺ ታረጋግኝና ስሚኝ መጀመሪያ አውልሻ እሱ ጠይቆሻ አንቺ ጠይቀሽዋል ይመለስልሽ ለምንድነው አልሽለታ ለምን እንደሆነ ልንገርሻ አናደኝ ነው አናደኝ ይቅርታ አናደኝ ነው በጣም ነው እናደከል ማለት ጌታ ገና እሺ ስትናደጂ ዘፈን በዘፈን ቪዲዮ ሰለንሽ ማለት ነው ደስ ያለኝ ነበር ስትናደጂ ገና ስትናደጂ ስትናደጂ በዘፈን ቪዲዮ ትሰራለሽ ማለት ነው አዎ የራስን አራሱ አረጋለሁ ከፈለክ ገፍተ ማለት ይችላል ያንጀም ታረጋለ ዘፈን ዘፈን አቀናደርኩ ግን በጣም እንተናደርኩ ገና ገና ቃል አንድ ጥያቄ ልጠይቅሽ አንድ ጥያቄ ልጠይቅሽ ካዩ ጩፋና ከኔ ማን ነው ተጆ አረ እኔ ማንንም አልወጣችሁም ጌታን ብቻ ነው የምወጣው ፈጣሪን የፈጠረን ፈጣሪ ብቻ አይ ፕሮፋይል ያረክሽኩ ይጩፋን ስለምትወጁ ነው እሱ ሲነገርብሽ በጣም ነው የሚወደው ህይወት ያርግ ነው የሚወደው እሱም እና ታዲያው እነተኛ ነው እነቱን ቃል ነው የሚናገረው እሱ አንተ ቆም ቅርብ ግዜ ቆም አንተ ዮንግ እሺ እሺ ለምንድን ነው እንደዛ የምትለው እሱ ከየት እንደሆነ አንቺ ምን ያህል ጊዜ ነው ጴንጤ ኮንሽ አንቺ ምን ያህል ጊዜ ነው ጴንጤ ኮንሽ እኔ ቅርብ ግዜ ነው በቃ ቅርብ ጊዜ ነው? አዎ ቅርብ ጊዜ። ቅርብ ጊዜ ነው ያሽው? ምን ያህል ጊዜ ሆነሽ? ቢያንስ 10 አመት ምናምን ሆኖ አሁን 20 ምናምን አመት ቆሞ ምንኛ ለራስ አመቴ ማለት ነው። በጌታ ኮንሽ? አዎ ነው ወይስ 10 አመት በጌታ ኮንሽ? 10 አመት። ኦኬ በጣም ብዙ ነው አመት በልጭኝ አንቺ። አዎ አንተ ብዙ አመት ነው በልጭኝ እኔ አሁን 4 እኮ ልክ ነሽ ብዙ አመት እኮ ልክ ነሽ ብዙ አመት ነው አንቺ የምትበልጪ እነትሽን ነው እሺ ምን እንደው እንደ እድሜ አቆጣጠርሽ እንደምትበልጪን ጊዜ አንድ ጥያቄ ልጠይቅሽ በጣም ትንሽዬ ጥያቄ እቺን ብቻ መልሽ እና አስተምር እድሜ ነው ምንድነው አረ እድሜ አይደለም ጠይቅሽ እሺ መጽሐፍ ቅዱስ ስንት ነው ብዛቱ መጽሐፍ ቅዱሳችን ብሉይ ኪዳን እና አዲስ ኪዳን ስንት ነው ብዛቱ እሱዋ ምን አስከደን እኔ እንዴ አንቺ ብዙ አመት ያስቆጠርሽ አይደለሽ እንዴ እኔ ትናንትና የመጣው ነኝ ይሄን መልሽ በጣም ቀላል ጥያቄ ነው
አንተ ተላንትና መጣው መጻፍን ጥርስ ታቃለ ራስ ክስ ቆይ ጠይቅ ቆይ እኮ መልሽልኛ ምንድነው የምመልሰው እኔ ለምንድነው ያውን ጥያቄ ማለት ነው የገባውት ማለት እዩን እስራኤል እኔ እነሱ እኔ ሰው አልነቀም እኮ አክብሬሽ እያወራሽ እኮ ነው የኔ እህት ሰላምዬ አክብሬሽ እያወራሽ እኮ ነው አንቺን ለምን እንቅሻለሁ እግዚአብሔር በአምሳሉ የፈጠረሽ እግዚአብሔር በመልኩ የፈጠረሽ ውብና ድንቅ አድርጎ የፈጠረሽ በዛ ላይ ኢየሱስን አምነሽ ዳግም የተወለድሽ እህቴ ውድ እህቴ አይደለሽ እንዴ ለምን እንቅሻለሁ በጣም ነው ማከብርሽ በፍጹም አልንቅሽም ለምን እንግሻል አሁን የጠየኩሽን ጥያቄ መመለስ ከቻልሽ መልሽ እስቲ አልችልም እሺ እሺ መጽሐፍ ቅዱስ በስንት ይከፈላል እሺ መጽሐፍ ቅዱስ በስንት በ10 አመት ውስጥ መጽሐፍ ቅዱስ በስንት ይከፈላል ለምን እንደፈለጉት ነው ይችላል ምን እናገብ እናንተ ብቻ የሰው ስም አትጥሩ አረ ባለትዳር ነው ቢያንስ ዘፈኑን ቀይርለት ባለትዳር ነው ሰማ ሴቶች ይወዳል ሴቶች ለይዳ የሱስ ይባል አንቺ መልካም ሰው ጌታ እግዚአብሔር ይባርክ አይኔ እንደዚህ እየተገባለለ ይወዳል ያዩ ሴቶች ይከተሏል በቀን በማታ ሸሚዟት ነው የወጣች እንዴ? ወይኔ እናቴ ደግሞ እኮ ተናዳብ ነው አቤላ ተናዳብ ነው የወደዋል ሴቶች ሁሉ ብላ ደግሞ የሰራችል ሳትናደጅ ግን ምንድን ነው ምሰሪልኝ እንደዚህ ከሰራችል እግዚአብሔር ይባርክሽ በእውነት ሳቄ አመጣሽ እግዚአብሔር ይባርክሽ ምናልባት ለዚህ ለሳቅ ምክንያት እንዲሆን ይሆናል የተሰራ ኡፍ ተባረክ እውነት እንዳንቺ ያሉትን ያብዙልኝ አይባልም መቼም መጽሐፍ ቅዱስ በስንት እንደሚከፈል ሳታቂ አዲስ ኪዳንና ብሉ ኪዳን ስንት እንደሆነ ሳትረጂ ግን እየጩፋን ለመደገፍ ትክክል መሆኑን ለማረጋገጥ ትተረተሪያለሽ እና እንወድሻለን ቅን እንደሆንሽ መልካም እንደሆንሽ ውስጥሽ ምንም ክፋት እንደሌለ አይ ነው ግን እውነትን ለማወቅ የእግዚአብሔርን ቃል ማንበብ ካልቻልሽ በኦዲዮ አድርገሽ መስማት ትችያለሽ ኦዲዮ አለ ዳውንሎድ ይኸው ቲክቶክ ዳውንሎድ አድርገሽ ገብተሻል መቼም መጽሐፍና ማንበብ የምትች እንደሆነ ግልጽ ነው በቃ ትችያለሽ ሶ ማንበብ የእግዚአብሔርን ቃል ማንበብ ትችያለሽ ተባረኪልኝ ያ ወንድሜ እልህ ኤልሮይ ሰላም ኤልሮ ኤልሮይ የልጄ ስም ነው እሺ እሺ የኔም የእህት ልጅ ስም ኤልሮኢ ነው የሚያየኝን አየሁት እሺ ሰላም ላንተ እንኳን ደህና መጣ ሰላማችሁ ዛ ቤኪ ምን ነው በጣም አደከም ቤኪ አደከምከኝ እኮ በጣም ምን ነው ወይ አባቴ ይቅርታ አላስገባብለኝ ይቅርታ
داغي بارالو منورو بيروت نو مولونغير تشيرش ابال نين اني اون انتن تشيرش نو مغابا انتن تشيرش نو مغابا ميلو تامارنجا يمچيني بزغزي انا يا تشيرشون سم مناغرو شاربي مولونغير تشيرش ابال نين اي ادراشاچون موقالب አዎ ግን ምገባው ሲሉ እንዴ እንትን ይለኛል እኔ ማንቸስተር ነው አርሰናል ነው ምገባው ሚሉት አይ አማርኛ እኮ ነው ምገባው ሚሉት እኮ አማርኛ ነው አማርኛ ሁለተኛ ቋንቋ ምናም ስለሚሆን አይ እንደዛ ነው የሚባለው አዎ እሺ ተመደሰልኝ አሁን አንድ ሁለት ጥያቄ ነው መጠየቅ የምፈልገው አሁን ምንድነው ያደረጋችሁ ያላችሁ ያደው ነገር በጣም አፕሪሼት አደርጋለሁ በጣም ተከታታይ ነኝ በጣም ደስ ይለኛል ምክንያቱም እነተን ግለጡት ነው የሚለው መጽሐፍ ቅዱስና ሳይድ ያዘም አይደለም የመጀመሪያ ጥያቄ አሁን ቀደም እኔ ያሰብኩትን ሐሳብ ነው አንዱ ልጅ በመሐላት ቢተናገረው በኪሁ ማንሁን አድኑ አላስተውስም ነገሩ ወደ ዘር እየሄደ ነው አሁን ወላይታ ላይ ያለ ህብረተሰብ እናንተ የሚደግፋቸው አለ የዩጭፋን ማጭበርበር ትክክል አይደለም ብሎ የሚቃወም ሰው አለ ወላይታ ላይ አሉ በጣም ብዙ ሰዎች አሉ ብዙ ሰዎች አሉ። አንዳንዶች ግን ከመረዳት ችግር የተነሳ ካለማወቅ የተነሳ ከወገንተኝነትና የኛ ነው ከሚል ስሜት የተነሳ የተሳሳቱም ደሞ አሉ። ግን በጣም ብዙ ደሞ አሉ። የእውነት ቃል የሚወዱ ያባቶቻቸው እውነትን ወንጌልን የሰበኩ ያባቶቻቸው መንፈስ ያለባቸውም ሰዎች አሉ። ተመስገን የሚባልሽ ቅድም ካየክ እሱ ከየት ነው ኮላይ ታመሰልኛል ከሆኑ ቦታዎች የመጡ ወዳጆች አሉ። እነተን የሚናገሩ ጽድቅ የሚናገሩ ወንድሞች አሉ። አይ ጥሩ ነው እንደዛ ከሆነ ጥሩ ነው። ሌላው ጥያቄ አሁን ነቢያቶች ላይ ብቻ ነው ይሄ ነገር ጥሩ ስራ እየሰራችሁ ያላችሁ ፓስተሮች ላይም ሌሎች አገልግሎት ላይ ላይም እንደዚህ አይነት ነገር አሉ። ምክንያቱም አሁን ይቅርታ አድርጉልኛ የፓስተር ዳይት ወንድም በቲቪ እየቀረበ አሁን ትቶት እንደሆነ አላቅም። የሚሰራቸው ስራዎች እናቃለን። እነሱ የመሳሰሉት ስራዎች እነሱ የመሳሰሉት ሰዎች ላይ እንደዚህ አይነት ስራ ይሰራል። እውነትን የመግለጽ ስራ ይሰራል። በደንብ በደንብ ዩቲዩብ ላይ ዝም ብለ አቤል አቡና ብለ ሰርች ብታረክ ሰዎች የፖስተቱት ብዙ ነገር አለ። ፍለፊት አናገሪው ማቃለው ጀርሚም እንደዚህ አናግሮት ያቃል እናቃል እናቃል። ያው እሱ ፓስተር አይደለም ልክ እግዚአብሔር ልክ አቤት ልጅ ያለ ትልቅ ዳቦን ሲሰጠው ለወንድሙ እንደሚያካፍል ታላቅ ወንድም ከሱ ፓስተርነት ላይ ቆርሶ ነው ፓስት ቢሾፕ ፓስተር ዳይት ለወንድሙ የሰጠው እንጂ እግዚአብሔር የሰጠውም አይደለም ፓስተርነቱ መጋቢ አይደለም። ያሳዝናል። አንድ ጊዜ ሚመግበው ሰው ይለ ማን ይባል ሰው ያለ ምትሉ አቤል አቡና የሚባል ዩቲዩብ አለኝ ግን እኔ እዚህ የሚለጣጠፉትን ማወራቸው ነገሮች ፖስት አድርጌ አላቅም። ወደፊት ነገሮች ሲሟሉና ሲስተካከሉልኝ ዩቲዩብ ደግሞ በደንብ 40 ደቂቃ 50 ደቂቃ ቪዲዮዎች እሰራለሁ ላይቭም የመግባት ሐሳብ አለኝ ወደፊት ነገሮች ሲስተካከሉ። እስከዛ ግን ሰብስክራይብ ማድረግ የምትፈልጉ ሰዎች ካላችሁ ሞኔታይዝ የተደረገ አይደለም ዩቲዩቤ ገንዘብ የሚሰራ አይደለም። ዩቲዩቤን ከፈለጋችሁ አቤል አቡና ብላችሁ ሰርች ስታደርጉ አለ አንድ ስንት 4000 3000 ሰብስክራይበር አለ። ያው ከተቀመባችሁ እኔ ሰብስክራይበር ነኝ ፌስቡክም ፍሬንድ ነን ካንተ ጋርና ቤሩት ነው መኖሮ ግን ብዙ እንደዚህ ወጣ ነው ጥሩ ግን ምርት ተባረኳችሁ ማይቻለው ማን የሚባል ይሄ ማን ቢኒያም ነው ማን የሚባለው ሰውዬ ሲዘላብድም እንደዛ አይቻለው። ጥሩ ነው በርቱ ተባረኩ እግዚአብሔር ይባርካችሁ ከእግዚአብሔር እውነትን ግለጡት። በቃ ይበቃል ክርስቶስ ደሙ ተሸፈነ ተሰደብን እንቴ የተባለ ተሰደበ እነቴን ነው ማለት ያሳዝናል። በቃ እንዴ እኔ ክርስቶስን የሚያክል ያን ሁሉ መከራ ከፍሎ እንደ አይነት ቢዝነስ ይሰራበት ይገርመኛል። እንደውም ለይጩፋል እንገራችሁ እነቱን ደርሳችሁለታል አለበለዚያ ይመታ ነበር እሱ ለልጆቹ አስብም እንዴ ይመታ ነበር ደርሳችሁለታል ሊያመሰግናችሁ ይገባል ይቀጣል። እንዲህ አይነት ነገር ዓለምን አትርፎ ምንድነው የሚያገኘው የትም ይዞት አይሄድም። ምን አለበት እንዴ ነገም እንደሚሆን አቅም እኮ ምን አለበት መልካም ነገር ሰርቶ ቢያል። እኔ እንን ነው ማለትም ፈልገው እግዚአብሔር ይባርካችሁ ተባረኩ በርቱ ምንም የሚያስፈራ ነገር የለም ጌታ ከእናንተ ጋር ነው በርቱ ተባረክ ተባረክ ቴንክ አሜን። ይመታል ያላችሁ በነገራችን ላይ በእግዚአብሔር ነው እንጂ
بس وايد اللي يالي عنده سون سسمو كنا عودوسم يمتل أنا زاري دمو عند لنا قر مفلق ونا قر على زي لايس أنت اللي كومنت لي سويت فوتو لت فصل عيون يا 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 ليلي يا ليلي تالناش وندمي هونو داغما يتلاو ببزو وند مزمروچو ياسنانان يابرتان የእግዚአብሔርን ቃል ምክር ይሰጣል በሱ መዝሙሮች አልቀሰናል ተጽናንተናል እግዚአብሔር ረድቶናል ነገር ግን ከህይወት ጥራትና ከህይወት አቋም የተነሳ አሁን ላይ ከዩጩፋ ጋር ለማገልገል ከሀገር አሜሪካ ተነስቶ ወደ ሳውዝ አፍሪካ መጥቷል ሳውዝ አፍሪካ መጥቷል ይሄን ፎቶ ሚታያችሁ ከሆነ ዩጩፋ ምግቡን ወደ ዳጊ ገፋ አድርጎታል አልበላም አልጠጣም ጥንጠሉን እንዲባል በመሰለኝ አይቷል ሁለቱ ምግብ ወደ ዳጊ ነው የሄደው እና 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 ሊሊ እና ዶክተር ለዓለም እና ሙሉ ቤተሰቦችክ እናትና አባቶችን ጨምሮ ለወንጌል የታመኑ የእግዚአብሔርን ቤተክርስቲያን ሙሉንጌል ቤተክርስቲያን ውስጥ በቅንነት በዝማሬና በተለያየ አገልግሎት ሲያገለግሉ የነበሩ በጣም የተባረኩ ወንድሞችና እህቶች ነው ያሉት። ባንተ ውስጥ እግዚአብሔር ባስቀመጠው ችሎታና እግዚአብሔር ባስቀመጠው ታለንትም በኩል ብዙ በመዝሙሮች ተጽናንተናል ተጠቅመናል እግዚአብሔር በጣም ባርኮናል ባንተ ዝማሬ። ነገር ግን ከጊዜያቶች በኋላ በሶሻል ሚዲያ ላይ ባለክ ተሳትፎ የምትፖስታቸው ፖስቶችና የተለያዩ ነገሮች ቁሳዊ መሆንህን ምድራዊ ነገር ላይ ትኩረት እንዳደረክ ከመንፈሳዊ አገልግሎትህ የበለጠ ምድራዊ ነገሮች እንደሚስቡክ በአደባባይ የተገለጠ እንደሆነ ኔ ብቻ ሳልሆን የሚከታተሉክ ሰዎች ሁሉ ምስክር ሊሆኑ ይችላሉ። እንደው እግዚአብሔርን ለብዙ ዘመናት እንዳገለገለ ሰው ኡነትና ሐሰትን የሚለይ መንፈስ እንዳለው ሰው ከዚ ግለሰብ ጋር ሄደክ ለማገልገል ማሰበክ ገንዘብን ለማግኘትና አጉል ተወዳጅነትን ለመጨመር ከማሰብ የመነጨ ከመሆኑ የዘለለ ምንም መንፈሳዊ ግብና ዓላማ የሌለው እንደሆነ ልነግርህ እፈልጋለሁ። ምክንያቱም ክርስቶስን በልዩነት ነው የምናመልክ። እግዚአብሔርን ስናመልከው በጽድቅ ነው በቅድስና ነው እንጂ ገንዘብ ለማግኘት ጥቅም ለማግኘት ዝናን ለማግኘት አይደለም እናገለግለው። እግዚአብሔር በጊዜው መሰማትን ሰጥቷል ተወዳጅነት ሰጥቷል የሰው ልብ ሰጥቷል። አዚህ ዘማሪ ዳጊ እንዲህ ካለ ትክክለኛ ሐሳብ ካልሆነ የእግዚአብሔር ቃል ከማይደግፋቸው ለምምዳቸውና ድርጊታቸው ኢየሱስን ከማይመስሉ ሰዎች ጋር ባትሆን አንተም በግልህ ከተሳሳትካቸው እግዚአብሔርን ከማያስከብሩ ጽድቅና ቅድስና ከሌለባቸው የህይወት ለምምዶች እንድትወጣ ጥሬና ቀርባለሁ ጌታ ኢየሱስ ይባርክ። እንደሚያዩት እርግጠኛ ስለመሆን ነው ምናገሮሽ ወዳጆቼ።